በአምስተኛ ክፍል በዳስተር ተወርውሮ ባንድ መምህርቴ በሷ ምክንያት በደረሰብኝ ምክንያት አይኔ ሊጠፋ ችሏል። ስለኔ እንዲራሩ በፊታቸው ጸጋ እንዳገኝ በፊታቸው ተቀባይነትን እንዳገኝ ስለረዳኝ እግዚአብሔርን አስቀድሜ አመሰግናለሁ። የወገንነት ጥሪዬን ሰምተው ወገን ለሆኑኝ ሁሉ ለኢትዮጵያውያን እጅግ በጣም አመሰግናቸዋለሁ። ኑሩልኝ። እኛ ያለን አይረብሽም አይጣማሽም ብለው ከጎኔ ለተሰለፉ ሁሉ እጅግ በጣም ነው የማመሰግነው። እንግዳም ቢመጣብህ አሁን አላፍርም፣ እግዚአብሔር ይመስገን። ክብራትና ክብራን የሃሌታ ቴሌቪዥን ተመልካቾች እንደምሰንብታችኋል። ዛሬ እዚህ የምገኘው ኮየፈቼ በሚባልበት አካባቢ ነው። የመጣውበት ምክንያት ከዚህ በፊት ሄለን ደስታ የምትባል እህታችንን ኢንተርቪው አድርጌ ነበር። ሄለን ከዚህ ቀደም እንግዳ ሆና ቀርባ አይኗ ላይ ስለደረሰባት ጉዳት ነበር ፕሮግራም የሰራ ነው። ይህን ፕሮግራም ተከትሎ ይህን ፕሮግራም ያዩ በርካታ ኢትዮጵያውያን ከሀገር ውስጥም ሆነ ከውጭ ለሄለን የተለያዩ ድጋፎች አድርገውላታል። ይህንን ለመመልከት ነው ዛሬ እዚህ የመጣሁት። ፕሮግራሙን ይዤላችሁ የቀረብኩት በላይ መንገሻ ነኝ። አብራችሁ እንደምትሆኑ ተስፋ አድርጋለሁ። ሄለን በድጋሚ ተገናኝተናል ዛሬ። ከዚህ በፊት እዚሁ ቤት መጥቼ አንድ ፕሮግራም ሰርተናል። አንቺን በተመለከተ በአይንሽ ላይ የደረሰውን ጉዳት በተመለከተ ማለት ነው። ከዛ ጋር በተያያዘ ይህ ፕሮግራም በዩቲዩብ ቻናል ከተላለፈ በኋላ በርካታ ሰዎች እኛ ጋር የሚደውሉ ነበር፣ አንቺ ጋር የሚደውሉ እንደነበር አንቺ ነግረሽኛል፣ አንቺን ለማገዝ ማለት ነው። እስኪ ስለተደረገልሽ እገዛ እና ይህንን ፕሮግራም የመጀመሪያውን ፕሮግራም ላመለጣቸው ሰዎች በድጋሚ እስኪ ቀለል አድርገሽ ከጉዳትሽ ጋር እያይዘሽ የተደረገልሽን ነገር እስኪ ብትነግሪኝ። አስቀድሜ ሁለተኛ ጊዜ ስለመጣ ወደ እኔ በጣም አድርጌ አመሰግናለሁ። በላይ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እኔ ሄለን ደስታ እባላለሁ። ከዚህ በፊት ፕሮግራም የሰራ ነው በእኔ ህይወት በተመለከተ ነው። እኔ ለአካል ጉዳተኝነት ለአይነ ስውርነት የተጋለጥኩት በአይኔ ላይ በደረሰ የምት ተመትቼ ነው። በአምስተኛ ክፍል ተማሪ እያለሁኝ በአምስተኛ ክፍል በዳስተር ተወርውሮ ባንድ መምህርቴ በሷ ምክንያት በደረሰብኝ ምክንያት አይኔ ሊጠፋ ችሏል። እዚህ ፕሮግራም ላይ ደግሞ የኛ ዩቲዩብ ላይ ቀርቤ ደግሞ ለኔ የተደረገልኝ እገዛ ቀላል ነገር አይደለም። ለኔ አስቀድሜ ወንድሜ በላይን ወደኔ ስለመጣ አመሰግናለሁ። ከበላይ ጋርም ስላከናኘችኝ፣ ስለ ወይዘሮ መክዳ በቀለ፣ ስለ ቤተሰቦቿ፣ ስለ እሷም እጅግ በጣም አመሰግናለሁ። እግዚአብሔር ይመስገን። ስለ ሁሉም እግዚአብሔር ይመስገን። አስቀድሜ እግዚአብሔርን አመሰግናለሁ። ለዚህ ሁሉ ያበቃኝ እግዚአብሔር ስለሆነ፣ ሰዎችን ያዘጋጀ፣ በላይን ያዘጋጀ፣ መክዳን ያዘጋጀ እግዚአብሔር ስለሆነ፣ ሰዎችንም ስለ እኔ እንዲራሩ በፊታቸው ጸጋ እንዳገኝ በፊታቸው ተቀባይነትን እንዳገኝ ስለረዳኝ እግዚአብሔርን አስቀድሜ አመሰግናለሁ። ይህንም ስል ትልቅ ነገር ተደርጎልኛል። እግዚአብሔር ይባርካችሁ። በእኔ ህይወት አስተዋጽኦ ያደረጋችሁ ሰዎች እጅግ በጣም ብዙ ናችሁ። ቀላል ነገር አይደለም። እኔ አይነ ስውር ሆኜ ብቻ ሳይሆን አይነ ስውርነት ወደዛም ወደዛም በማልልበት ነገር ግን የቤት እድለኛ ሆኜ እዳ መክፈል አቅቶኝ ግራ በተጋባውበት ወቅትና ሰዓት ላይ ነው ኢንተርቪው የተደረግኩት። በዛ መካከል ይህንን ችግሬን ሰምተው የወገንነት ጥሪዬን ሰምተው ወገን ለሆኑኝ ሁሉ ለኢትዮጵያውያን እጅግ በጣም አመሰግናቸዋለሁ። ኑሩልኝ። ሁል ጊዜም እንድትኖሩልኝ ነው የምፈልገው። እድሜ ጤና እንዲሰጥልኝ እጅግ በጣም እመኛለሁ እጸልያለሁም። ምክንያቱም እኔ መክፈል ባልቻልኩበት እንደ አይናማ ወይም እንደ ሙሉ ባለጤና ሰርቼ ማግኘት የማልችለውን
የቤት እድለኛነት ኖሮኝ ነገር ግን መክፈል ባለመቻሌ ባንክ እዳውን ስላልዘጋሁኝ ወይም ስላልከፈልኩኝ እንዳያሽግብኝ ለተደረገልኝ የባንኩን እዳ ተዘግቶልኝ ቤቴ የራሴ እንዲሆን ስላደረጋችሁልኝ ሁላችሁንም በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ከጎንበስ ብዬ ላመሰግናችሁ ወዳለሁ። ምክንያቱም ቀላል ነገር አይደለም ለኔ። አንድ ብርም ዛሬ ለማግኘት ምን ያህል ዋጋ እንደሚያስከፍል ሁላችንም እናውቀዋለን። እናንተም በሰው ሀገር በሰው ምድር አሁን ባለንበት በኮሮና ጊዜ እንኳን ስራ ሳይኖራችሁ ካለን ነገር ነው እናካፍልሽ ብላችሁ ብዙዎች ደውላችሁ ላጽናናችሁኝ ደውላችሁ ከጎኔ ለቆማችሁ ለሚያስፈልገኝን ሁሉ ለገዛችሁልኝ ከልቤ አመሰግናችኋለሁ። እግዚአብሔር ይስጥልኝ። ከኔ ሳይሆን ከእግዚአብሔር ለችግረኛ የሚያደርግ ለእግዚአብሔር ያበድራልና ተብሎ ነው የተጻፈው መጽሐፍ ቅዱስ። ስለዚህ ለእግዚአብሔር ነው ያበደራችሁት። ለኔ ያደረጋችሁት ነገር በትንሽ ሳይሆን በብዙ እግዚአብሔር አምላክ በጥፍ እንዲባርካችሁ ህይወታችሁን ጤንነታችሁን ትዳራችሁን ልጆቻችሁን ኑሯችሁን ሁሉ እንዲባርክላችሁ በጣም እጸልያለሁ። እግዚአብሔር ያኑራችሁ እድሜና ጤና ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሁሉን ለእናንተ ቀላል ይሆንላችሁ። ለኔ የከበደኝን አቅልላችሁልኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ሄደን አሁን ልጅ እንተናልየ እዚህ የይዙ ተማራገጫለሽ ማለት ነው። አዎ ይሄው የቤቱ አዎ ነገር ነው እና በጣም ደስ ይላል። አዎ ናሲ ምን ተሰማሽ? እንደው ኑ ፊት ከነበረው የኑሮሽና አሁን ያለው ነገር እስቲ እንደው ምን ያልቀልሎሻል ኑሮ? እጅግ በጣም ልነግርህ ከምችለው በላይ ወገን ሆነው ከጎኔ ምንድነው ጎደለሽ? ምንድነው ተራብሽው? ምንድነው ያጣሽው? ብለው እቤቴ ድረስ አትፍሬው ከናዝሬት ድረስ መተው ባለትዳር ነው ልጆች አባት ነው እቤቴ ድረስ መተው ማኮረኒ ፓስታ የሚችለውን ሁሉ ይዞልኝ መጣ። አቶ ዳኜ የሚባል ሰው ደግሞ ከካናዳ እህትና ወንድም አሉት። ምን ያስፈልጋታል ጠይቃት፣ የሚያስፈልጋትን ነገር ጠይቅና እናደርጋለን አሉ። ጤፍ የለኝም ነበር፣ ጤፍ ግዛልኝ አልኩት። ጤፍ ገዛልኝ ኩንታል። ይሄ ለኔ ቀላል ነገር አይደለም። አንድ እርምጃ ከተራመድኩኝ በዚህ በአስከፊ ጊዜ ሰዎችን ሊይዙ በማይችሉበት ተራርቃችሁ ሂዱ በሚባልበት ሁኔታ ግራ እንዳልጋባ ግራ ገብቶኝም ምበላውም እንዳላጣ ከእናቴ ጋር ይሄንን ላደረጉልኝ እጅግ በጣም አመሰግናለሁ። ሲስተር ሴሬስ የምትባል ሴት አለች። ከቀረጻው በፊትና ከቀረጻው በኋላ ትልቅ እገዛ ነው የምታደርግልኝ እጅግ በጣም ማለት ነው። እና እነዚህን ሁሉ በቤቱ እዳ ደግሞ በሚመለከት በቡድን ሆነው በተናጠል ሆነው እጅግ በጣም ብዙ ሰዎች ናቸው። ለምሳሌ እነ ወይዘሮ ንግስቲ፣ ወይዘሮ ሰርካለም እዚህ ጋ የስም ዝርዝራቸውን አዘጋጅቻለሁ። ይሁን እነዚህ ሰዎች ሁሉ ባፌ ከመጣራው በላይ እርዳታ እገዛ ያደረጉልኝ ሰዎች እናቶ ሰለመ፣ ከነሱ በታች ብዙ ሰዎች አሉ። ከነሱ አብረዋቸው ከሀገር ውጪ ናቸው። አዎ ከሆላንድ፣ ለምሳሌ ከጀርመን፣ ከጣሊያን፣ ከአሜሪካ፣ ከሆላንድ ይላሉ። አዎ ኢትዮጵያም ላይ ያሉ አሉ፣ በርካታ ሰዎች አሉ። አንዳንዴ ከአንድ ዙር ሁለት ዙር ሁሉ አንዳንድ ሽም እያደረጉ ያቅም አሁን ባለንበት ሁኔታ ኑሮ ከባድ ነው። በእኛ ባለንበት የህይወት ሁኔታ ማለት ነው፣ አዲስ አበባ ባለችበት። ግን እነዛን ሁሉ ነገር ተቋቁሞ ትብላ ትጠጣ፣ ወገናችን ናት፣ አትራቢ፣ ማይዞሽ እኛ እያለን አይርብሽም አይጠማሽም ብለው ከጎኔ ለተሰለፉ ሁሉ
እጅግ በጣም ነው የማመሰግነው። በዚህ ውስጥ በህይወቴ ላይ ትልቅ አስተዋጽኦ ነው ያደረጉት። ዛሬ ቆሎ ቆርጥሜ ባድር ምንም ችግር የለም። የመንግስት ዕዳ የለብኝ፣ የባንክ ዕዳ የለብኝ። ምክንያቱም ቢያንስ ቢያንስ ለሰው ልጅ መጠለያ ወሳኝ ነው። መጠለያን በእጄ እንድይዝ በእጄ እንድረከብ አድርገውኛል። እግዚአብሔር ይስጣቸው፣ በጣም ይኑሩልኝ። ሁሉም በህይወቴ አስተዋጽኦ ላደረጉ ሁሉ ስማቸውን የጠቀስኩም ያልጠቀስኳቸው በዚህ ዝርዝር ያሉትን ጠቅላላ በጣም አድርጌ አመሰግናለሁ። ህክምናም ሁሉ አድርገዋል። ህክምና ስለ ህክምና ነገር ስለ ህክምና ደግሞ ያው ህክምና እንድታከም የግል ሆስፒታል ታክሚያለሁ። ነገር ግን ያው በመዘግየቱ ምክንያት ከሀገር ውጪ ለመመርመር ፈልጌ ነው እዚህ ያለው ነገር እንድትጽፍልኝ ማስረጃ ፈልጌ ነው ባልኩ ጊዜ እንግዲህ አሁን ረጅም ጊዜ ነው የቆየው። ቆስሉ ማለት ነው ካይኑ ሬቲናው ስለሆነ የተጎዳው ከፍተኛ ጉዳት ነው ያለው። አሁን በዚህ ሰዓት ምንም ልናገዝ አንችልም። ያለውን ሜዲካል ማስረጃ ይሄንን እንሰጣለን ብለው ነው ሬቲና ዲቻትመንት መሆኑን አስረድተው ነው የሰጡኝ። እኔ አላውቅም እዚህ ሀገር ያለውን ነገር በሚመለከት ነው እነሱ ሊሰጡ የሚችሉት። አለ የተባለ መሳሪያ ነው የህክምና መሳሪያ ነው። ግን እግዚአብሔር እንግዲህ እንደወደደው ይሁን። የሰው ልጅ መቼም እድናለሁ ነው እንጂ አልድንም ብሎ አይልም። ተስፋ ከእግዚአብሔር አይቆረጥም። አሁን በአጠቃላይ ኑሮሽ ቀለል ብሏል ከበፊቱ? ከኑሮ አዎ። ቤትሽ ታድሷል? የሶፋው ሁሉ ፊት አልነበረም። እኔ ባለፈው ስመጣ አልነበረም። ቤትሽ አሁን ቆንጆ ሆኗል። ኪሽን አካባቢስ እንዴት ነው? ኪሽን ደግሞ መጠቀሚያ ስቶፍ ከነ ሲሊንደሩ ከነ እንትኑ ኦቨን ያለው ማለት ነው እሱን ገዝተውልኛል። ይሄ ቤት ሰው መቀመጫ ከሌለው ታፍራለህ። ስትመጣ ሰው ሲመጣ እንግዳም ቢመጣብህ አሁን አላፍርም፣ እግዚአብሔር ይመስገን። ባለፈው በመጣህ ጊዜ ባዶ ነው ያገኘኸው፣ ብዙ የሚረባ ነገርም አላየህም። ዛሬ ላይ ግን ቤት ታድሷል፣ ሶፋም ተገዝቷል፣ ጠረጴዛው፣ ቲቪ ስታንዱ፣ እነዚህን ሁሉ ያደረጉልኝ እነሱ ናቸው። እግዚአብሔር ያኑራቸው፣ እድሜና ጤና ይስጠልኝ። በጣም ነው የማመሰግነው። መልካም ሄለን፣ ምግብ ታበስያለሽ ማለት ነው አንቺ እራስሽ? አዎ። ትሞክሪያለሽ? አዎ። አመስግናለሁ። መልካም ታበስ። እስኪ ስለ በጎነት ንገሪኝ። እስኪ በጎ ማድረግ ምንድነው? ምን ያህል አስደሳች ነው? በጎ ለሚያደርጉ ሰዎች በጎነት ከእግዚአብሔር ዘንድ ነው። ማንም በጎ ልሁን ብሎ አይደለም የሚሆነው። ይሄ ከላይ ከሰማይ የሚሰጥ ነው። መልካምን ማድረግ ከእግዚአብሔር ዘንድ ነው። እግዚአብሔር የረዳው ሰው ነው የሚያደርገው። መልካም ነገር ስታደርግ ደግሞ መልካም ነገር ይሆንልሃል። ማንም ሰው ለሚደረግለት ነገር እኔ አሁን ለተደረገልኝ ነገር እኔ ላልከፍል ይችላል፣ ከፋይ ግን እግዚአብሔር ነው። ምክንያቱም እጥፍን ሊያደርግ የሚችል ሁሉን በማድረግ የታወቀው እግዚአብሔር፣ እነሱን ያዘጋጀ እግዚአብሔር፣ ለነሱ ደግሞ እግዚአብሔር አለ። መልካምነትን ከመልካም ከእግዚአብሔር ብቻ ነው የምንማረው። ክፉ ነው ከክፉ ነገር የምንማረው። በጎነት ግን ማንም የማያገኘው በጎ ሲደረግ፣ ዛሬ ለእኔ በጎ ሲያደርጉ ለነሱ ደግሞ በጎነትን እግዚአብሔር ያደርጋል። በኑሯቸው፣ በጤንነታቸው፣ በሰላማቸው፣ በትዳራቸው፣ በሚሆንላቸው ነገር ሁሉ እግዚአብሔር መልካም ነገር ያደርግላቸዋል። ምክንያቱም እግዚአብሔር መልካም ስለሆነ፣ የመልካሞች ሁሉ መልካም እግዚአብሔር ነው። ምንድን ነው የምናደርገው? ምን አይዞሽ በርቺ። የሚገርምህ ከጡረታ እንግዲህ እድሜ አልቆ ነው። በጣም ጥቂት ልትሆን ትችላለች፣ በጣም ጥቂት ናት የጡረታ ገንዘቤ። ከዛች ላይ ግን ልጄ ላንቺ እሰጣለሁ ብለው የፍቅራቸውን ማነቷን አይደለም የማየው። ይሄ የበጎነት መገለጫው ነው። ገባ? በጎነታቸው ምን ደረጃ ነው? የዚህን ያህል ነው። በቃ አብረንሽ ነን፣ ከጎንሽ ነን፣ የ50 ብር ካርድ
የተደጋጋሚ ካርድ ልኩልኛል የተለያዩ ሰዎች ማለት ነው። ይሄ ምንድነው? እንዳይቸገርሽ በቃ እንዳታጭ ይሄ በጎነታቸውን ያሳዩኝ ነው። እኔ ደግሞ እግዚአብሔር ሲረዳኝና ሰው ያሰበበት እግዚአብሔር ያሰበበት ቦታ ላይ ስደርስ ከኔ የሚያንሱትን የተቸገሩትን ባቅሜ ለመርዳት እግዚአብሔር ይርዳኛል። በጎነት ከእግዚአብሔር ስለሆነ በነገሮች ሁሉ ለመዘርጋት የግድ መኖር ብቻ አይደለም። አይዞ ስትለው አንዱን ሰው በጎነት ነው፣ ቅንነት ነው። ቅንነት ደግሞ ከእግዚአብሔር ስለሆነ ይሄንን እላለሁኝ እኔ። መልካም። ካንቺ ጋር ማማ ይኖራል ባብሮሽ? አዎ አዎ። እሳቸውስ እንዴት ናቸው? አሁን እሷ በጥሩ ጤንነት ላይ ናት እግዚአብሔር ይመስገን። እሷን በሚመለከት እሷ ነበረች እንጀራ ጋግራ መታበላኝ ብዬ ከዚህ በፊት ተናገሬ ነበር ቃለ መጠይቁ ላይ። አሁን ግን እግዚአብሔር ይመስገን ሰዎችም ባደረጉልኝ ለምን ቀጣሪላቸው ሰው ጋጋሪም ቢሆን ቀጣሪ ባሉኝ መሰረት ቀጥሬያለሁ። ይሄ እሷን የሚያሳርፍ ነገር ነው። እሷ በዚህ እድሜዋ ቆማ ተንቀጥቅጣም እንትን መትልበት አይደለም። የእድሜ መተለቅም አለ ጉዳትም ስላለ በዚህ እድሜዋ እሷ የምታርፍበት እድሜ ነው። እግዚአብሔር ይመስገን ቁጭ ብላ የምትበላበት እግዚአብሔር ያዘጋጀውንና የሰጠንን ተካፍለን የምንበላበት ሰራተኛም ደግሞ ማለት ያቅሟን ጋግራልኝ ለሁለት ቀንም ቢሆን ወጥ ሰርታልኝ ትሄዳለች። ከዛ በተረፈ ባለው ጊዜያት ደግሞ ራሴ ወጥ ሰራለሁ፣ ቡና ፈላለሁ። ችግር የለውም። በአጠቃላይ ደስተኛ ነሽ ማለት ነው? እጅግ በጣም ደስተኛ ነኝ። በተደረገልኝ ነገር ከልቤ በእውነት ደስተኛም ነኝ። በጣምም ደግሞ አመሰግናለሁ። ይኑሩልኝ የኢትዮጵያ ልጆች፣ ጥሬን ሰምተው ተቀብለው እኛም አለን ወገንሽ፣ አይዞሽ፣ አንቺ አትብራቢም፣ አትጣይም፣ በጎዳናም አትወድቂም ብለው ይሄንን ላደረጉ ሁሉ በጣም አድርጌ አመሰግናለሁ። እግዚአብሔር ያስጥልኝ፣ እግዚአብሔር ያክብርልኝ። ማማ የሄለን እናት ነዎት? አዎ። ስሙ ማን ይባላል? ኪዳን። ማማ ኪዳን፣ እድሜው ስንት ይሆናል? 78 መልካም። ለሄለን የተደረገላትን ነገር አይተዋል? አዎ። ኢትዮጵያን ያደረጉላትን ነገር እንዲያው ምን ተሰማዎት? ደስ አለኝ። እስኪ እንዴት ደስ አለኝ? እስኪ ንገረኝ። በጣም ደስ አለኝ። ደስ አለኝ? አዎ። ምን ምን ተደረገላት? እስኪ እርሱ ነው ያየሁት። ይሄን ያየሁት ነው እንጂ ገንዘቡማ አላየሁም። አዎ። ደስ ብሎታል? ደስ ብሎታል? በጣም ደስ ይለኛል። ደስ ብሎታል። በፊት እንደዚህ አልነበረም? አልነበረም። አሁን ትንሽ ከኑሮ ከበፊቱ ይሻላል? ይሻላል። እርግጥ ባትጠግብበትም ይሻላል። ይሻላል። ከበፊቱ ለውጥ አለው? አዎ፣ በጣም ደስ ብሏታል። እስኪ እንደው ይሄንን እንደው መልካም ሰዎች አሉ ኢትዮጵያ ውስጥ አሁን ማገዝ የሚፈልጉ እነሱን እስኪ ምን ብለው ይመርቃሉ እርስዎ? እኔ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ ለኢትዮጵያ ልጆቹ፣ ለኤሌትሪያ ልጆቹ ሰላም ይሁን ብዬ እግዚአብሔር ይባርካቸው፣ እግዚአብሔር እድሜና ጤና ይስጣቸው ብዬ እናገራለሁ። አሁን ደስተኛ ነው እርሶ? እኔ ደስተኛ ነኝ፣ ሁልጊዜ ደስተኛ ነኝ። እኔ ቢኖር ባይኖር ደስተኛ ነኝ። መልካም። እስኪ እንደው እስቲ መናገር የሚፈልጉት ነገር ካለ ማስተር? መናገር ነገር የለኝም። እሱ ነው ሰላም ነው ምርቃት ነው እድሜ ይስጣቸው እላለሁ። ነጋ መሸ እግዚአብሔር እድሜ ይስጣቸው እላለሁ። እንደዚህ አግኝቼ አላውቅ። ፍቅር የሆኑ ሰዎች ናቸው። ፍቅራቸው ደግነታቸው አይወሰድባቸው። እሺ ማማ፣ ከጎረቤት ጋር እርሶና ሄለን እንዴት ነው የሚኖሩት? ሰላም። በሰላም ነው? በፍቅር ሰላም። ሄለን አግዣቸው እንጂ። አዎ፣ በሰላም በፍቅር ነው የምንኖረው። ያ ፍቅር ነው እንጂ ያሉት አቅማቸው በፈቀደ ሁኔታ ያግዙናል፣ ይረዱናል። ቀላል ነገር አይደለም። በሚገጥሙን ነገሮች ሁሉ ያግዙናል። መውደቅ፣ መነሳት፣
ማግኔት ማጣት ያለ አይደለ ለሰው ልጅ በነዛ ሁሉ ነገር ላይ ያግዙናል ይረዱናል የተሰማቸው ነገር ደግሞ የኛ ደስታ ደስታቸው ነው መልካም ማማ እንግዲህ ደስተኛ እንደሆነ ይታያል ፊቶ ላይ ደስተኛ ነው ደስተኛ ነው መልካም ደስተኛ ነኝ እንኳን አሁን ምንም የሌለኝም ጊዜ ደስተኛ ነኝ ለምን አንድ ሰው ካላባሳጨ ካላናደደ እኔ ቆይቻለሁ እዛ ሀገር 50 አመት ኢትዮጵያ ከአንድ ተጣልቼ አላውቅም ፍጹም እዚህ ደርሻለሁ እግዚአብሔር ይመስገን ሄለን ከማንኛውም ሰው ጋር ያላት ማህበራዊ ነገር ሁሉ ደስ የሚል ነው ጥሩ ነው አቅማ በፈቀደ መልኩ የምትችለውን ከማህበራዊ ኑሮ ከሰው ጋር ከአካባቢ ጋር ትሳተፋለች። እኛም ደግሞ ያው እንድትሳተፍ ብዙ ጊዜ እናመቻችላታለን እንረዳታለን ማለት ነው። ያ ነገር ደግሞ ለአካባቢ ሰው ላለው ትልቅ አስተዋጽኦ ስለማድረጉ እኛ በጣም ደስተኞች ነን። ያው እንግዲህ ያው ጎረቤት እንደመሆናችን መጠን መርዳት የሚቻለውን ነገር በአቅሜ ያው ሞክራለሁ። እና ቀደም ሲል ደግሞ ያው እንደ ሰማሁት እንዳየሁትም ማለት ነው ለሄለን ከውጭም ሆነ ከሀገር ውስጥም ሆነ ከውጭ ብዙ ሰዎች እርዳታ ያደርጉላት ነው በጣም ደስ ይላል። እርዳታ ከተደረገላት በኋላ በጣም ብዙ ለውጦች አሉ። በጣም ደስ ሆኖናል። አሁንም ወደፊትም እርዳታችሁ አይለየን እላለሁ። ላረጋችሁላት ሁሉም ነገር በጣም አመሰግናለሁ። በጎረቤት ስም ሆኜ በጣም አመሰግናለሁ። ወደፊትም ያው እይታችሁ አላት እሷ ደግሞ ተለውጣ ራሷን እስከችል ድረስ የናንተ ድጎማ ያስፈልጋት ይችላል። ስለዚህ ተመልክቷት በጣም ለማመሰግነው እሷን በጣም ደስተኛ ስለሆነች እኔም ጎረቤቷ ደስተኛ ሆኛለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ክብራትና ክብራን ከሄለን ጋር የነበረኝ ቆይታ በዚህ ተጠናቋል። አሁንም ሄለን ማገዝ የምትፈልጉ ኢትዮጵያውያን ካላችሁ እንድትረዷት በድጋሚ ጥሪያችን እናቀርባለን። ፕሮግራማችን ስለተከታተላችሁ እጅግ አድርገን እናመሰግናለን።